two trains are moving at 30 ሜትር per second ተብለናል in opposite direction ሁለት ትሬኖች ሁለት ባቡሮች በ30 ሜትር per second ለምሳሌ እዚህ ጋር ትሬን 1 ብለው ወደዚህ እየሄደ ነው እንበል ሌላ ደግሞ ትሬን 2 ደግሞ ወደዚህ ሁለቱም ወደ ኦፖዚት ነው የሚያሉት በምን በ30 ሜትር per second ይሄም እንደዛው 30 ሜትር per second ሁለቱም እንተኛሩ ነው the engines are simultaneously they are in collision in the play brakes when they are 1000 ሜትር ሲቀራቸው በሁለቱ መካከል 1000 ሜትር ሲቀር ሁለቱም ምን አደረጉ ማለት ነው ፍሬን ይይዛሉ ማለት ነው ዘን እንትን ከማለታቸው በፊት ሁለቱም ከመጋጨታቸው በፊት የሆነ ፖይንት ላይ ይቆማሉ ነገር ነው የሚለው brakes when they are 1000 ሜትር apart assuming both trains have same acceleration normally ሁለቱም ፍሬን በሚይዙበት ጊዜ እየመጡበት ከነበረው ቬሎሲቲ ምን ይላሉ እየቀነሱ ይላሉ ስለዚህ ዲሰለሬት ያደርጉ ነው ተመሳሳይ አክሰለሬሽን ቢሆን በተመሳሳይ እንትን ቢያደርጉ ነው የሚለው the same acceleration what must this acceleration be if the trains are stop just before colliding ከመጋጨታቸው በፊት ባቡሮቹ ቢቆሙ ምን ያክል ይሆናል ነው አክሰለሬሽኑ ወይም ዲሰለሬሽኑ ማለት ነው ሁለት ባቡሮች በተቃራኒ አቅጣጫ አንድ ፓዝ ላይ እየመጡ ነው ሁለቱም ባቡሮች 30 ሜትር per second 30 ሜትር per second ነው ቬሎሲቲያቸው እየመጡበት ያለው ዳይሬክሽን እንትናቸው ማለት ነው ስፒዳቸው ወይም ቬሎሲቲያቸው ዘን 1000 ሜትር ሲቀራቸው ተያዩ ነገር የባቡሮቹ ሹፌሮች ዘን ሁለቱም ፍሬን ያዙ እኩል ነው አንድ አይነት እንትን ነው አክሰለሬሽኑ ማለት ወይም ይሄ ፍጥነታቸውን የቀነሱበት ሬቱ እኩል ነው ዘን ይሄ ምን ያክል ቢሆን ነው ከመጋጨታቸው በፊት ከቆሙ ምን ያክል ነው ይሄ አክሰለሬሽን ነገር ነው ጥያቄው ማለት ነው ሶ እንደምናደርገው ሌስ ለምሳሌ እዚህ ጋር 1000 ሜትር አፓርት አለ እዚህ ጋር ነው ሁለቱ እንትኖች ከመጋጨታቸው በፊት የቆሙት እዚህ ፖይንት ላይ ነው ብለን ኢማጂን እናድርግ ሶ እዚህ ፖይንት ላይ ከሆነ ከመጀመሪያው ከT1 እስከዚህ ድረስ ያለው ኢንተርቫል ሌስ ኤክስ ልበለው ሶ ከዚህ በኋላ ያለው ኢንተርቫል ምን ይሆናል ማለት ነው በሁለቱ መካከል ያለው ጋፕ 1000 ስለሆነ 1000 ሲቀነስ ኤክስ ይሆናል ማለት ነው ይሄው እስከዚህ ድረስ ከዚህ ጫፍ እስከዚህ ጫፍ ድረስ 1000 ከሆነ በሁለቱ መካከል ያለው ጋፕ ሌትስ ሴይ ይሄንን ፖይንት ክሮፕ አድርጌ ከዚህ እስከዚህ ያለችው ኤክስ ከሆነች ቀሪው ምን እንደሚሆን 1000 ሲቀነስ ኤክስ አይደል ይሄ ለምሳሌ ሙሉ 10 ቢሆን እቺኛት ፓርት 3 ብትሆን ይሄ ቀሪው ምን እንደሚሆን 10 ሲቀነስ 3 አይደል 7 ማለት ነው ልክ እንደዛው ይሄ 1000 ከሆነ ሌትስ ሴይ እቺን ኤክስ ካልኳት ይሄ ምን እንደሚሆን 1000 ሲቀነስ ኤክስ ይሆናል ማለት ነው ዘን ከዚህ በኋላ ምን እንደማደርገው እንትን አለናል ሁለቱ ያው ቬሎሲቲያቸው እንትን እያሉ ነው acceleration equals to dv by dt ነው ተባብለናል ቬሎሲቲ ደግሞ ds by dt ነው ተባብለናል ዘን እዚህ ጋር ያለውን dt እዚህ ጋር ብናስገባው ምን ይሆናል ማለት ነው ይሄ dt ማለት ነው dt equals to ds over v ማለት ነው ሶ እዚህ ጋር ብናስገባው ምን ይሆናል ds over v ስለሚሆን እዚህ ጋር v ከላይ ይጨመራል ማለት ነው ዘን ምን ይሆናል ማለት ነው a ds equals to v dv የሚል ፎርሙላ እናገኛለን ማለት ነው both side integrate ብናደርገው ያው ፎርሙላውን ቀጥታ ከምነግራችሁ ፕሩፍ ላድርግላችሁ ነው በዛው both side integrate ብናደርገው ምን ይሆናል ይሄ as ምን ይሆናል ይሄ ኢንተግሬት ሲደረግ v ስኩዌር ኦቨር 2 እና ምን ይሆናል ማለት ነው ከምን እስከ ምን ከፋይናል እስከ ኢኒሻል ከኢኒሻል እስከ ፋይናል ከv ኢኒሻል እስከ v ፋይናል ይሆናል ማለት ነው ዘን ምን ይሆናል ማለት ነው 2 እዚህ ጋር ብናባዛት 2as ወይም h ማለት ትችላላችሁ x ችግር የለውም 2as ፖዚሽን ስለሆነ የሚያሳየን is equals to v ስኩዌራችን ከፋይናል እስከ ፋይናል which means v ፋይናል ስኩዌር minus v ኢኒሻል ስኩዌር ማለት ነው ይሄን ፎርሙላ ፋሚሊየር ናችሁ ታውቁታላችሁ ዝም ብዬ ለማሳየት ያክል ነው ማለት ነው ዘን ከዚህ በኋላ ለሁለቱም ይሄንን ነው የምንሰራው ማለት ነው ስለዚህ v ፋይናል ስኩዌር minus v ኢኒሻል ስኩዌር is equals to 2as የሚል ፎርሙላ አለን ዘን ለመጀመሪያው ትሬን እንስራ ለመጀመሪያው ባቡር በምንሰራበት ጊዜ ባቡሮቹ አሁን ሁለቱም እዚህ ፖይንት ላይ ሲደርሱ ቆመው ሳይጋጩ ማለት ነው ስለዚህ ፋይናል ቬሎሲቲው 0 ነው የሚሆነው አይደል ስለቆመ ማለት ነው ስለዚህ ምን ይሆናል ኢኒሻል ብቻ ኢኒሻል ቬሎሲቲያችን ስንት ይሆናል ማለት ነው 30 ሜትር per second ዘን 30 ስኩዌር እናደርጋለን ማለት ነው is equals to 2 times as ይሆናል ማለት ነው 2 times a times s አችን እንደሚሆነው ለመጀመሪያው ትሬን ስለሆነ የሰራሁት እስከዚህ ድረስ ያለው ከመጀመሪያው እንትን ካልነበት ፖይንት 30 ሜትር per second ነበር እዚህ ጋር ሲደርስ እዚህ ፖይንት ላይ ሲደርስ ቆሟል እስከ ፋይናል ይሄንን ጋፕ ነው የምፈልገው ማለት ነው ኦኬ ስለዚህ ጋፑ ምን ይሆናል ማለት ነው ኤክስ ይሆናል ማለት ነው ዘን ምን አደረኩኝ ማለት ነው አሁን ይሄንን ኤክስ ነው የምፈልገው አክሰለሬሽኑ ነው የምፈልገው ስለዚህ ምን ይሆናል ማለት ነው acceleration is equals to እዚህ ጋር
ማይነስ 30 ስኩዌር ኦቨር 2x ይሆናል ማለት ነው። ሁለተኛው ላይ ደግሞ ለሁለተኛው ትሬን ደግሞ በተመሳሳይ መልኩ እንስራው ነው። ሁለተኛውም ትሬን እየመጣው የነበረው በ30 ሜትር ፐር ሰከንድ ነበር። እዚህ ጋር ሲደርስ ቆመ። ፋይናል ቬሎሲቲው 0 ነው ማለት ነው። በሁለቱ መካከል ያለው ጋፕ 1000 ማይነስ ኤክስ ነው። ከቀደሙ የሚለየው እቺኛቱን ኤክስ ምን ማድረግ ብቻ ነው? 1000 ማይነስ ኤክስ ማድረግ ብቻ ነው ማለት ነው። አንድ ነው ፎርሙላው ተመሳሳይ ነው። ስለዚህ ማይነስ 30 ስኩዌር ማይነስ 30 ስኩዌር ኦቨር 2 ታይምስ ኤክሳችን ምን ይሆናል ማለት ነው? ጋፑ ማለት ነው 1000 ሲቀነስ ኤክስ ይሆናል ማለት ነው። ስለዚህ ምን አደረኩኝ ማለት ነው? ኤክስ ኦቨር ኤ ኢዝ ኢኳልስ ቱ ኤክስ ኦቨር ቢ ልትባሉ ከላይ ያለው እኩል ከሆነ ከታች ያለው እኩል ይሆናል። ስለዚህ ሁለቱም ኢኩዌት ማድረግ ብቻ ነው። በቃ ሌላ ነገር ውስጥ አልገባ። ይሄኛውን እንዴት ነው የሰራው? ተመሳሳይ ስቴፕ ነው ያደረኩት። ምንድን ነው ያደረኩት? ፋይናል ቬሎሲቲው 0 ነው። ይሄኛው አመጣጡ ግራ ከገባችሁ ልክ እንደዚህ ነው። ይሄኛው ፋይናል ቬሎሲቲው 0 ነው፣ ምክንያቱም ባቡሩ መጣ እዚህ ጋር ቆሟል። ስለዚህ ፋይናል ቬሎሲቲው 0 ነው ማለት ነው። ዘን 0 ማይነስ ኢኒሻል ቬሎሲቲው 30 ስኩዌር ነው አይደል? 30 ስኩዌር ኢዝ ኢኳልስ ቱ 2 ታይምስ አክሰለሬሽን ታይምስ ይሄ ዲስታንሱ 2 ታይምስ አክሰለሬሽን ታይምስ ዲስታንሱ መጥቶ እስከ መቆምበት ያለው ጋር 1000 ማይነስ ኤክስ ነው አይደል? 1000 ማይነስ ኤክስ አደረኩት ማለት ነው። ከዚህ በኋላ ምን ማለት ነው? ኤ ለብቻ ሳወጣ ልክ እንደዚህ ይመጣልኛል። ዘን ከላይ ያሉት እኩል ከሆኑ ከታች ያሉት እኩል ናቸው በሚለው መሰረት ምን ይሆናል? 2x is equals to 2000 minus 2x ይሆናል። ይሄን 2x ወደዚህ ሲወስደው 4x is equals to 2000 ይሆናል። x is equals to 500 ይሆናል ማለት ነው። ኤክሳችን 500 ማለት በቃ 500 ሜትር ላይ ነው ማለት ነው ሁለቱም እንትን ያሉት። ዘን ኤክሳችን 500 ከመጣ ቀጥታ አክሰለሬሽን ለማግኘት ምን ማለት ነው? እዚህ ጋር ማይነስ 30 ስኩዌር ኦቨር 2 ታይምስ ኤክስ 1000 ማለት ነው። 30 ስኩዌር ሲደረግ 900 ነው ሲካፈል 1000 ማይነስ 0.9 ሜትር ፐር ሰከንድ ስኩዌር ይመጣል ማለት ነው። አክሰለሬሽናችን ምን ማለት ነው? ኔጌቲቭ የሆነበት ምክንያት ያው ሁለቱም ፍሬን እየያዙ ነው ዲሰለሬት እያደረጉ ነው በሚለው ማለት ነው።